በዛሬው ቪዲዮ ስለ ፍሪክሽናል ፎርስ ወይም ደግሞ የሰበቃ ኃይል ስለምንላቸው ነገሮች እናያለን ስለዚህ ፍሪክሽን ማለት ምን ማለት ነው ወይም ሰበቃ ኃይል የምንጠራው ነገር ምን ማለት እንደሆነ የምናይበት ይሆናል ማለት ነው እዚ ጋር ምን ይለናል? when an object moves over another ያ ማለት አንድ አካል በአንድ አካል ላይ ሲሄድ ማለት ነው ኢስ ስ ን ት ይለናል ያማለት ምንድን ነው ልክ አንዱ አካል ሌላኛው አካል ላይ በሚሄድበት ጊዜ ያኛው አካል የሚሄደውን እንቅስቃሴ ይገታበታል ወይም ደግሞ የሚኖረውን የእንቅስቃሴ ወይም ወይምየሬላቲ ሽን የምንለውን ሁኔታ የሚገታ ነገር ወይም ደግሞ ኦፖ የሚያደርግ የሚቃወም ነገር ካለ እሱን ምን እንለዋለን ማለት ነው ስ ድ ፍሪክሽን ስለዚህ ፍሪክሽን ወይም ሰበቃ እያልን እንጠራዋለን ማለት ነው ስለዚህ አንድ አካል በሌላ አካል ላይ ሲንሸራተት አሉታዊ የሆነ የፀፋ ኃይል ሲተገበርበት ሰበቃ እያል እንጠራዋለን ማለት ነው ስለዚህ ይህንን ሰበቃ እንዴት ተደርጎ ነው ሊፈጠር የሚችለው ወይስ ምን አይነት ነገር ነው በየቀኑ ከሚያጋጥሙን የዕለት ተለት እንቅስቃሴዎቻችን ላይ ይህ ሰበቃ እያልን ነገር ነገርወይም ፍሪክሽን እያልው የምንጠራው ነገር በምን አይነት ሁኔታ ሊፈጠር ይችላል የሚለውንም የምናይበት ይሆናል ማለት ነው ስለዚህ እዚህ ጋር the friction force depends on የሚለን ያ ማለት frictional force ያልነ የምንጠራ ወይም ይሄ የሰበቀ ኃይል depend የሚያደርገው ወይም ደግሞ ምን ላይ ይወሰናል ወይም ደግሞ በምን አይነት ነገሮች ላይ የተወሰነ ነው የሚለውን እናያለን ማለት ነው የመጀመሪያው የሚለው ምንድነው the roughness of the surface ነው የሚለን ያ ማለት በሁለቱ ሰርፌሶች ወይም አንደኛው አካልና ሌላኛው አካል በተገናኙበት ሰርፌሳቸው ወይም በወለላቸው አማካኝነት የሚኖረው የሻካራነት መጠን ላይ የተመሰረተ ይሆናል ማለት ነው ስለዚህ ለስላሳ ሰርፌስ ወይም ለስላሳ ወለል እና ሻካራ የሆነ ወለል ሲሆን የተለያየ አይነት ፍሪክሽን እንደሚኖራቸው እናያለን ማለት ነው ሌላኛው ደግሞ ኖርማል ፎርስ ይለናል ስለዚህ ሁለተኛው የሚመሰረትበት ወይም ዲፔንድ የሚያደርግበት ሁኔታ ደግሞ ኖርማል ፎርስ ላይ ነው ማለት ነው ስለዚህ ያኖርማል ፎርስ የምንለው ምንድን ነው የአካሉ ክብደት ያረፈበት ወለልን የምናየው ሲሆን ያ ማለት ተለቅ ያለ አካል ሲሆን መጠነቁስ ወይ ማሱ ትልቅ የሆነ አካል ከአካሉ ጋር ኮንታክት ሲያደርግ ወይም ከሰርፌስ ጋር ኮንታክት ሲያደርግ ከፍተኛ የሆነ ፍሪክሽናል ፎርስ ይኖረዋል ማለት ነው ስለዚህ በሁለቱ አይነት ነገሮች ይወሰናል ያ ማለት ራፍነስ ኦፍ ሰርፌስ ወይም በወለሎቹ የሸካራነት መጠነ ለኖርማል ፎርስ የምንለው ወይም ደግሞ የአካሉ ክብደት ያረፈበት ወለል ከመሬት ስበት አንጻር ሲታይ ምን አይነት ሁኔታ ይኖራቸዋል የሚለው ነገር ጋር ሁለቱ ነገር ላይ እየተመሰረተ ሆና ማለት ነው ስለ ፍሪክሽን ስናወራ አሁን እዚጋ በደንብ ግልጽ እንዲሆንልን ምስል ልናየው እንችላለን እዚ ጋ እንደምታዩት ነው አንድ ሰው የሆነን ቦክስ እንደዚህ እየገፋው ሲሄድ የሚያሳየን ነገር ይኖራል ማለት ነው ስለዚህ ልክ እየገፋው ሲሄድ እንደምታዩት የመጀመሪያው ጋር ካያችሁት ወለሉ ወይም ሰርፌስ እያልን የምንጠራው ነገር በጣም ስሙዝ የሆነ ወይም ደግሞ የለሰለሰ ሰርፌስ ላይ ሲገፋው የሚያሳይ ነው እዚህ ሁለተኛው ላይ ደግሞ የምታዩት ሰውየው ምንድነው ማለት ነው በሻካራ ሰርፌስ ወይም ደግሞ ወጣ ገባ በሆነ ወለል ላይ ወይም ሰርፌስ ላይ የገፋ ሲል የሚያሳይ ነገር ነው ማለት ነው ስለዚህ የሁለቱ አይነት ነገሮች ወይም ኢፌክታቸው ምን ይሆናል የሚለውን ነው የምናየው ምንጊዜም እዚህ ጋር መረዳት ያለባችሁ ነገር ፍሪክሽናል ፎርስ የተቃውሞ ኃይል ወይም ደግሞ ሁል ጊዜ አፕላይ የምታደርጉበትን ኃይል የሚቃወም አይነት ፎርስ ነው ለምሳሌ እናንተ ማስተውላችሁ የምታውቁ ከሆነ ከአንድ ቦታ ወደ ሌላ ቦታ እቃን ለማንቀሳቀስ ስትገፉት እቃው አስቸጋሪ የሚሆንበት ምክንያት ወይም ለመግፋት የምትቸገሩበት ምክንያት ምንድን ነው በእቃውና በወለሉ መካከል ባረፈበት ሰርፌስ መካከል ፍሪክሽን ስለሚኖር ነው ማለት ነው ስለዚህ ያ ፍሪክሽን ወይም ሰበቃ እያልን የምንጠራው ነገር እናንተ ያሳረፋችሁበት ሀይል ወይም ፑሽንግ ፎርስ የምንለው እዚ እንደምታዩት ነው ፑሽንግ ፎርስ ይኖራል ነገር ግን ወለሉ ደግሞ ባለው የሰርፌሱ ራፍነስ መጠን ወይም በሰርፌሱ ወጣ ገባነት መጠን ደግሞ ምን ያደርገዋል ማለት ነው አካሉን ከስር ቆንጥጦ ይይዟል ማለት ነው ስለዚህ እንደዛ በሚሆንበት ጊዜ ፍሪክሽናል ፎርስ የምንለውን ነገር አፕላይ ያደርግበታል ፍሪክሽናል ፎርስ ምን ጊዜም ቢሆን ኢፌክቱን ካያችሁት የምትገፉትን ኃይል የሚቃወም ነው ማለት ነው አፕላይ ከምታደረጉበት ፎርስ በተቃራኒ ዳይሬክሽን የሚቆም የሀይል አይነት ነው ማለት ነው እዚጋ እንደምታዩት ሰውዬው ወደ ቀኝ ሲገፋ ፍሪክሽናል ፎርስ ደግሞ ወደ ግራ ይሆናል ማለት ነው አቅጣጫው ልክ እንደምታዩት ነው ስለዚህ ወደዚህ ያደርገዋል ለመሳብ ስትሞክሩ ደግሞ እሱ ወደ ኋላ ለሚጎታችሁ ማለት ነው ስለዚህ ምጊዜም ቢሆን ተቃራኒ ነው የሚሆነው ይሄ ፍሪክሽናል ፎርስ እያልን የምንጠራው ነገር ማለት ነው ስለዚህ ሌላኛው ደግሞ ስለ ኖርማል ፎርስ እያልን የተናገር ምክንያቱም ፍሪክሽን ዲፔንድ የሚያደረግ በሁለት አይነት ነገሮች ነው ብለናል አንደኛው በሰርፌሱ ራፍነስ ወይም ደግሞ በወለሉ የሻካራነት መጠን ላይ የሚያር ሲሆን ያ ማለት የሻካራነት መጠኑ እየሰፋ በሄደ ቁጥር እቃውን ከቦታ ቦታ ለማንቀሳቀስ በጣም ትቸገራላችሁ ማለት ነው ነገር ግን ሰርፌሱ የለሰለሰ ከሆነ ወይም ወለሉ ደግሞ ጥሩ ከሆነ እና ምንም አይነት ወጣ ገባነት የሌለው ከሆነ ብዙ ጊዜ ካያችሁ እቃውን በቀላሉ ማንሸራተት ወይም መግፋት ትችላላችሁ ማለት ነው አንደኛው ይሄ ነው ሁለተኛው ደግሞ በኖርማል ፎርስ ይወሰናል ስን ኖርማል ፎርስ ማለት ምን ማለት ነው የሚለውን አሁን እዚች ጋር ብታዩት ወደ ታች ልክ የኦብጀክቱ ክብደት ወደት ነው የሚሆነው ወደ መሬት ነው የሚሆነው ወደ መሬት የኦብጀክቱ ክብደት ይኖራል ኖርማል ፎርስ የምንለው ደግሞ ያንን ክብደት ለመሸከም ኦብጀክቱ ላይ በመሬቱ በኩል ወደ ላይ አፕላይ የሚደረግ ፎርስ ወይም ደግፎ ለመያዝ የሚደረግ ፎርስ ነው ማለት ነው ስለዚህ ከታች በኩል ያለው ደግሞ ኖርማል ፎርስ ምን እንደምታዩት ነው ወደ ላይ ይሆናል ማለት ነው ከመሬቱ ሰርፌስ ምን ይሆናል ማለት ነው ከኦብጀክቱ ካረፈበት ሰርፌስ ፐርፐንዲኩላር ወይም ቋሚ በሆነ ሁኔታ አካሉን ወይም ኦብጀክቱን ገፍቶ ወይም ደግሞ ደግፎ የሚይዘውን ሀይል ኖርማል ፎርስ እንለዋለን ማለት ነው ስለዚህ ይሄ ፍሪክሽን ዲፔንድ የሚያደርገው በሁለት ነገሮች ነው ብለናል አንደኛው በሰርፌሱ ራፍነስ ሁለተኛው ደግሞ በኖርማል ፎርሱ ወይም ደግሞ በአጭሩ ኖርማል ፎርሱ ከክብደቱ ጋር ስለሚገናኝ ልክ እንደዚህ ሆሪዞንታል በሆነ ወይም አግድም በሆነ ቦታ ላይ አንድን ቦክስ እየገፋችሁ ስትሄዱ ማሱ በጨመረ ቁጥር መጠነቁሱ እየጨመረ በሄደ ቁጥር ለመግፋት የሚያስፈልጋችሁ ኃይል እየጨመረ እየጨመረ ሄዳ ማለት ነው እቃው እየከበደ በሄደ ቁጥር ከፍተኛ የሆነ ኃይል ይፈልጋል ማለት ነው እቃው ክብደቱ ሲጨምር ከፍተኛ የሆነ ፍሪክሽን ማምጣት ስለሚችል ነው ማለት ነው ስለዚህ በሁለቱ ነገሮች ላይ የተመሰረተ የኃይል አይነት ነው ማለት ነው የፍሪክሽናል ፎርስ ወይም ደግሞ የሰበቅ ኃይል እያል አሁን እነዚህን ሁለት ነገሮች አንድ ላይ በማቀናጀት ፍሪክሽናል ፎርስን እንዴት አድርገን ማወቅ እንችላለን ወይም ደግሞ እንዴት አድርገን ካልኩሌት ልናረገው እንችላለን የሚለውን እኔ አሁን ፍሪክሽናል ፎርስ እዚጋ ጋር እንደምታዩት አንድ ፎርሙላ ተሰጥቶናል። ነው የምንለው ፍሪክሽናል ፎርስ ነው ኤፍስ ዚ ኳልስቱ ይችኛዋን ሚኤስ እያልን እንጠራታለን እንደ አንድ ሲምቦል ነች እንደ ሲምቦል ሶዳት ወይም እንደ አንድ ምልክት ሶዳት ኤስ ታይምስ ኤን ይለናል ኤን ደግሞ ምንድነው እዚ ጋር ኖርማል ፎርስ ነው ስለዚህ ፍሪክሽናል ፎርስ ማለት ይቺ ሚኤስ እያልን የምንጠራት ወይም ደግሞ ፍሪክሽን ኮፊሽንት እያልን እንጠራታለን ያ ማለት ከምኑ ጋር የምትገናኝነች ማለት ነው ይቺ ፍሪክሽናል ኮፍሽንቷ ከሰርፌሱ ራፍነስ አንጻር የምትለካናች ማለት ነው ያ ማለት በጣም ሻካራ ሰርፌስ በሚሆንበት ጊዜ ይች ሚዩኤስ የምንላት ቁጥር እየጨመረች እየጨመረች ትሄዳለች ወለሉ ደግሞ እየለሰለሰ በሚመጣበት ጊዜ የዚች ቁጥር እየቀነሰች እየቀነሰች ትመጣለች ያ ማለት ይቺ ስትቀንስና ይቺ ስትጨምር ምን አይነት ትሪክሽናል ፎርሱ ላይ ምን አይነት ኢፌክት ያሳድራል የሚለውንም በዛው ሊያሳየን የሚችል ነው ማለት ነው ስለዚህ ፌስ ዚኳል ውስጥዩስ ይለናል ስለዚህ የምንለው ኖርማል ፎርስ ነው ብለናል ስለዚህ ሁለቱ ነገሮች አሁን ፍሪክሽናል ፎርስ እየጨመረ የሚሄደው ምን ሲጨምር ነው ማለት ነው ከነዚህ መረዳት የምንችለው ፍሪክሽናል ፎርስ መጨመር የሚችለው አንደኛ ፍሪክሽና ኮሽንትወዩስ እያልና የምንጠራት ነገ ነው ስሄድእደሞየምውብናል እሷ ደግሞ እየጨመረች እየጨመረች የምትሄደው የሰርፌሱ ሻካራነቱ እየጨመረ ሲሄድ የምትቀንሰው ደግሞ ምን እየሆነ ሲሄድ ነው ወለሉ እየለሰለሰ እየለሰለሰ ሲሄድ በቀላሉ ኦብጀክቱን እንድታንቀሳቀሱት የሚያደርጋችሁ ነገር ምንድን ነው ፍሪክሽናል ፎርሱ እየቀነሰ ይመጣ ማለት ነው ሰርፌሱ ስሙዝ እየሆነ በሄደ ቁጥር እየለሰለሰ በሄደ ቁጥር እዛ ሰርፌስ ላይ የፈለጋችሁትን ቃለ ማንሸራተት አትቸገሩም ያ ማለት አትቸገሩም ማለት ፎርሱ ሬዚስት የሚያደረጋቸው ፍሪክሽናል ፎርስ እየቀነሰ ይመጣል ምክንያቱም ይችም ዩኤስ የምንላት ወይም ፍሪክሽናል ኮርሽንቷ እየቀነሰች ስለምትመጣ ሌላኛው ደግሞ ፍሪክሽናል ፎርስ እየጨመረ የሚሄደው ምን ሲጨምር ነው እዚጋ ጋር እንደምታዩት ኖርማል ፎርስ ስለዚህ ኖርማል ፎርስ እየጨመረ እየጨመረ ከሄደ ፍሪክሽናል ፎርሱ እየጨመረ ይሄዳል ያ ማለት እናንተ ያንን ኦብጀክት ለማንቀሳቀስ አፕላይ የምታደርጉት ኃይል እየጨመረ መምጣት አለበት ማለት ነው ከፍተኛ የሆነ ኃይል ያስፈልጋቸዋል ያን ለማንቀሳቀስ ስለዚህ ይሄ ኖርማል ፎርስ ደግሞ እንዴት ነው ሊጨምር የሚችለው የሚለውን አንደኛው የሚጨምርበት ምክንያት ምንድን ነው ክብደቱ እየጨመረ ነው ምክንያቱም ኖርማል ፎርስ ምንድንነው ብለናል እዚህ ጋር አሁን ኦብጀክቱ እንደዚህ ሆኖ ከሆነ የተቀመጠው በሆሪዞንታል ወይ ከሆነ የተቀመጠው ኖርማል ፎርሱ ከማን ጋር እኩል ይሆናል ከክብደቱ ወይም ደግሞ ከወይቱ ጋር እኩል ይሆናል ስለዚህ ወይቱ እየጨመረ ነው ማለት በሌላ መንገድ ምኑ ነው ማሱ እየጨመረ እየጨመረ እየሄደ ነው ማለት ነው ስለዚህ የአንድ ኦብጀክት ማስ እየጨመረ ሲመጣ ወይም ኦብጀክቱ ትልቅ እየሆነ ሲመጣ ትልቅ መጠነቁስ ሲኖረው በሌላ መንገድ ምኑ ይጨምራል ማለት ነው ፍሪክሽናል ፎርሱ ይጨምራል ማለት ነው ስለዚህ ይሄ ፍሪክሽናል ፎርስ ጨመረ ማለት በሌላ መንገድ ምኑ እየጨምረ ይመጣል ማለት ነው እኛ እዛ ኦብጀክት ላይ አፕላይ የምናደርገውም ኃይል እየጨመረ መምጣት አለበት ማለት ነው ያን ኦብጀክት ለማንቀሳቀስ ስለዚህ በዚህ ቪዲዮ ላይ ስለ ፍሪክሽናል ፎርስ አይተናል ፍሪክሽናል ፎርስ የምንለው ምንድን ነው ይህ ፍሪክሽናል ፎርስ ደግሞ የሚጨምረው የሚቀንሰው ምን ምን ፓራሜትሮች ወይም ምን ምን አይነት ነገሮች ሲጨምሩ ወይም ሲቀንሱ የሚለውን በደንብ አይተናል ስለዚህ ለዛሬው የነበረን ይህንን ይመስላል ሰላም ሁኑ